ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ስለ sleep deprivation ወይም ደግሞ የእንቅልፍ እጦት ምልክቶች ምን አይነት ናቸው፣ ሰዎች ምን አይነት ሁኔታው ሲሆኑ የእንቅልፍ እጦት አለባቸው ይባላል፣ እንዲሁም ደግሞ የአንጎል ላይ የእንቅልፍ እጦት ተጽዕኖ ምን አይነት ናቸው፣ በምን መልኩ ይገለጻሉ፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። የእንቅልፍ ዲፕራይቬሽን ወይም ደግሞ የእንቅልፍ እጦት በተለያዩ ምክንያቶች ሊከሰቱ ይችላሉ። ምናልባት ሰዎች የጤና ችግር ኖሮባቸው ሊሆን ይችላል፣ እንዲሁም ደግሞ የሚወስዷቸው የተለያዩ መድኃኒቶች ሊሆኑ ይችላሉ፣ እንዲሁም ደግሞ አልኮል መጠጦችን አብዝቶ መጠጣት ወይም ደግሞ ሱሰኝነት መገለጫው ሊሆን ይችላል። እንዲሁም ደግሞ ዲፕሬሽን ወይም ደግሞ ድባቴ ያለባቸው ሰዎች የእንቅልፍ ዲፕራይቬሽን ወይም ደግሞ የእንቅልፍ እጦት ሊኖርባቸው ይችላል። ስለመሆኑ ታዲያ ምን አይነት ሰዎች ወይም ደግሞ በምን አይነት ኮንዲሽን ውስጥ የሚተኙ ሰዎች ናቸው የእንቅልፍ ዲፕራይቬሽን ያላቸው ወይም ደግሞ የእንቅልፍ እጦት ያላቸው? በአብዛኛው ሰዎች ከ7 ሰዓት እስከ 8 ሰዓት ወይም ደግሞ ከ7 ሰዓት እስከ 9 ሰዓት መተኛት ይኖርባቸዋል። አደልት የምንላቸው ሰዎች ማለት ነው። አዶለሰንስ የምንላቸው ወይም ደግሞ እድሜያቸው 20 ያልሞሉ ህጻናት ደግሞ እስከ 10 ሰዓት መተኛት ይኖርባቸዋል። በእነዚህ ጊዜያቶች ውስጥ በቂ እንቅልፍ የማይተኙ ከሆነ እንዲሁም ደግሞ በቂ እረፍት የማያገኙ ከሆነ እነዛ ሰዎች ስሊፕ ዲፕራይቬሽን ወይም ደግሞ የእንቅልፍ እጦት አለባቸው ብለን ማሰብ እንችላለን። ለመሆኑ ምን አይነት ምልክቶች አሉት የእንቅልፍ ዲፕራይቬሽን ወይም ደግሞ የእንቅልፍ እጦት? ብዙ አይነት ምልክቶች አሉት። በአብዛኛው የእንቅልፍ እጦት ምልክቶች የሚታዩት ከአንጎል ጋር እንዲሁም ደግሞ ከበሽታ የመከላከል አቅም ጋር እንዲሁም ደግሞ ከባህሪያት ጋር ወይም ደግሞ ኢሞሽናሊ ወይም ደግሞ በስነ አእምሮ ደረጃ ያሉን ምልክቶች ናቸው አንድ ሰው የእንቅልፍ ዲፕራይቬሽን አለው ብለን እንድናስብ የሚያደርጉን። ከእነዚህ ውስጥ ታዲያ በአብዛኛው ሰዎች የሚያሳያቸው ምልክቶች ቶሎ ቶሎ ማዛጋት ወይም ደግሞ ተኝተው እንደተነሱ ወይም ደግሞ በቂ እረፍት አግኝተናል ብለው እነሱ ሲያስቡ ቶሎ ቶሎ ማዛጋት፣ እንዲሁም ደግሞ በባህሪ ደረጃ ኢሪተብል መሆን ወይም ደግሞ ቁጣ ቁጣ ማለት፣ እንዲሁም ደግሞ ቀን ድካም መሰማት፣ በተለይ በፊቱ ወይም ደግሞ ከወትሮ ለየት ያለ ድካም መሰማት እንደ ምልክት ተደርጎ መወሰድ የሚችሉ ናቸው። በቂ እንቅልፍ ተኝተናል ብለው ያስባሉ ሰዎቹ። ነገር ግን በጣም ቀን እንቅልፍ ማለት በተለይ እነዚህ ሰዎች ምናልባት ለምሳሌ እንደ ካፌን አይነት መጠጦችን የተለያዩ እንደ ሻይ እንደ ቡና አይነት መጠጦች ማለት ነው እነሱን የሚጠቀሙ ሆነው ነገር ግን በነዛ ኦቨርካም ማድረግ ካልቻሉ ወይም ደግሞ በፊት እነሱን አነቃቂ ነገሮች ሲወስዱ ይሄ የእንቅልፍ ስሜታቸው ወይም ደግሞ ድካም ማለት ወይም ኢሪቴሽኑ የሚጠፋ ከሆነ ነገር ግን አሁን ሲወስዱ ያ የማይጠፋ ከሆነ አንድ ሰው ስሊፕ ዲፕራይቬሽን አለው ብለን ማሰብ እንችላለን። በአብዛኛው ከሚያሳዩት ወይም ደግሞ ከሚታይባቸው ምልክቶች ለመጥቀስ ያህል እነዚህ አብዛኞቹ ከስነ አእምሮ ጋር እንዲሁም ደግሞ ከአንጎል ስርዓት ጋር በሚገናኝ መልኩ የሚታዩ ምልክቶች ናቸው። ከእነዚህ ውስጥ ለምሳሌ የኮኦርዲኔሽን ችግር ወይም ደግሞ በፊት የምንሰራበት መንገድ አንድን ነገር ለመወሰን ወይም ደግሞ ለመስራት ወይም ደግሞ ኤክስኪዩት ለማድረግ መዘግየት፣ በተለይ ደግሞ የፊዚካል እንቅስቃሴና የአእምሮ አስተሳሰብን በአንድ ላይ በማጣመር የሚፈልጉ ሀሳቦችን ቶሎ የመፈጸም አቅም መዳከም፣ እንዲሁም የመማር አቅም ወይም ደግሞ በፊት የምንረዳበትን መንገድ መቀነስ ወይም ደግሞ የመረዳት ነገር ወይም ደግሞ የመረዳት ክህሎት የመውረድ ነገር በጊዜ ሂደት ይታያል። እንዲሁም ደግሞ አዳዲስ ነገሮችን የመማር አቅም የመቀነስ ነገሮች ከዚህ ጋር አብሮ የሚከሰቱ ችግሮች ናቸው። እንዲሁም ሰዎች ለማስታወስ በጣም መቸገር፣ ለምሳሌ በፊት ፍሪኩዌንትሊ የሚያደርጓቸውን ነገሮች ወይም ደግሞ ማታ አስበው ወይም ደግሞ ጠዋት አስበው ሊከውኗቸው የነበሩ ነገሮችን ቶሎ ቶሎ መርሳት፣ እነዚህ ምልክቶቹ ናቸው። እንዲሁም በጊዜ ሂደት ደግሞ ከኢሞሽን ጋር እንዲሁም ደግሞ ከስነ አእምሮ ጋር የተያዙ ችግሮችን የማሳየት ሁኔታ ይታያል። ከነዚህ ነገሮች መካከል ኢሪቴሽን ወይም ደግሞ ቶሎ መናደድ ወይም ደግሞ ቁጣ መሰኘት፣ እንዲሁም ደግሞ ኢምፔሸንት መሆን ወይም ደግሞ ትግስት ማጣት፣ እንዲሁም ከጊዜ ሂደት በኋላ ደግሞ ሃሉሲኔሽን የምንላቸው ምልክቶች፣ በተለይ እነዚህ ምልክቶች በጣም አደገኞች ናቸው። ምንም አይነት ድምፅ ሳይኖር ድምፅ ጆሮ ላይ መስማት፣ እንዲሁም ደግሞ ምንም አይነት ስዕል ወይም ደግሞ ፊታቸው ላይ የሚታይ ነገር ሳይኖር የሚታይ ነገር ማየት ማለት ነው። እነዚህ የስነ አእምሯችን እንዲሁም ደግሞ አንጎላችን እንዲሁም የነርቭ ስርዓታችን እየተቃወሰ እንደሆነ ማሳያ ናቸው። ምክንያቱም እንቅልፍ አንድ ሰው ሲተኛ አንጎል ውስጥ ከሚከወኑ ነገሮች መካከል አንደኛው ሜሞሪን ሪስቶር ማድረግ ነው። ለምሳሌ አንድ ሰው ኮንቲኒየስሊ ሳይተኛ ለረጅም ጊዜ ወይም ደግሞ ለረጅም ቀናት እረፍት ሳያደርግ
ቢቀጥል ከሚያሳያቸው ምልክቶች መካከል አንዱ ሜሞሪ ወይም ደግሞ ማስታወስ አለመቻል ነው። እንዲሁም ሌሎች ፊዚካሊ የሚታዩ ነገሮች ደግሞ ይኖራሉ። ለምሳሌ ድካም ማለት፣ እጅን ወይም ደግሞ እግርን ለማንሳት መቸገር፣ መፍዘዝ፣ እንዲህ ነገሮች ሊኖሩ ይችላሉ። እንዲሁም አእምሯችን ወይም ደግሞ አንጎላችን እኛ በምናርፍ ሰዓት እሱ የሚከውናቸው ነገሮች አሉ። ከሚከውናቸው ነገሮች መካከል ሰውነታችን ውስጥ ወይም ደግሞ አንጎላችን ውስጥ የሚገኙትን ቶክሲክ የሆኑ ሳብስታንሶችን ማስወገድ ነው። እነዚህ ሌሎች የጤና ችግሮችንም በጊዜ ሊያስከትሉ የሚችሉ ናቸው፣ በጊዜ መወገድ ካልቻሉ። ስለዚህ ነው ለምሳሌ አንድ ሰው ሲያርፍ በሰውነት ውስጥ ብዙ የሚከናወኑ ክንውኖች አሉ። ከነዚህ ውስጥ መካከል ለምሳሌ ኢሚዩኒቲን ወይም ደግሞ የበሽታ የመከላከልን አቅምን ማጠናከር፣ እንዲሁም ዲቶክስ ማድረግ ሰውነትን፣ እንዲሁም ሜሞሪ ለርኒንግ አቢሊቲ ወይም ደግሞ የመማር አቅምን የማደራጀት ስራዎች ሰዎች ተኝተው እያለ ነው የሚሰሩት። ስለዚህ አንድ ሰው የእንቅልፍ እጦት ሲኖረው ወይም ደግሞ ስሊፕ ዲፕራይቬሽን ሲኖረው እነዚህ ችግሮች በጣም ጎልተው መምጣት ይጀምራሉ። እንዲሁም በስነ አእምሮ ወይም አንጎል ላይ የሚታዩ ችግሮች ይቀጥላሉ። በጊዜ ሂደት ዲባቴ ወይም ደግሞ ዲፕሬሽን የሚባለው ነገር ይመጣል። እነዚህ ሰዎች በብዛት እንቅልፍ ለመተኛት መቸገር፣ ትክክል ያልሆኑ ባህሪያትን ማሳየት፣ እንዲሁም ራሳቸውን ማግለል፣ ከሰዎች ጋር ኮሚኒኬት ማድረግ ወይም ደግሞ ከቤተሰብ ጋር ያላቸውን ግንኙነት ማቋረጥ፣ እንዲህ ነገሮች እያሉ ይቀጥላሉ። በጊዜ ሂደት ፍርሃት ማለት፣ እንዲሁም ራሳቸውን ለመግደል የመሞከር ሁኔታ ሊያሳዩ ይችላሉ። ስለዚህ አንድ ሰው በቂ እንቅልፍ ሁል ጊዜ ማግኘት አለበት የሚባለው ብዙ የጤና ጥቅም ስለሚያስገኝ ነው። በተለይ አንጎላችን ላይ እንዲሁም ህብለ ሰረሰራችን ውስጥ እንዲሁም የሰውነታችን ራሱን ለማንጣት እንዲሁም ከበሽታ ለመከላከል ሜሞሪዎችን ለመፍጠር እንዲሁም የለርኒንግ አቢሊቲያችን ወይም ደግሞ የመማር ክህሎታችንን ለማሳደግ እንዲሁም በሰውነታችን ውስጥ የግሮዝ ሆርሞን ይለቀቃል። ይሄ የግሮዝ ሆርሞን ሰውነታችን በተለይ ታዳጊ ሲሆኑ እነዛ ልጆች ሰውነታቸው በፍጥነት እንዲያድግ በማድረግ አንዳንድ አስፈላጊ የሆኑ ሌሎች ሆርሞኖችን በመስራት ሰውነታችን ራሱን ከተለያዩ የጤና ችግሮች እንዲያገል ወይም ደግሞ እንዲጠበቅ በማድረግ እንቅልፍ ትልቁን ድርሻ ይዛል። ስለዚህ ሰዎች በቂ እንቅልፍ ማግኘት አለባቸው ማለት ነው።